እንደ ቦዮ ሃይቅ ሰፍተው የተንጣለሉ አምባዎች ባረንጓዴ ቀለማት ተውበዋል። እንደ መጨፈራ ጢሎና ቡድ አመዳ ያሉ አይነግቡ ስፍራዎች የምድሩ በረከቶች ናቸው። ከብት ወዳጅነታቸው በወገና ስርዓት የማረክ ሽልማትን ያጎናጽፋቸዋል። ከሰንጋዎቻቸው መሃል መልኩ ያማረ ሻኛው ይወፈረ ለይተው በወተት በቅቤና በርጥብ ሳር አጅበው በጋቢማ ስርዓት ለሀገር ሰላም ለፈጣሪ ምስጋና ያደርሳሉ። እላዋ ዋይ ሜቶአለ ውራብሬ አጋንሳ በነፈራው ሳቴው ሲበራ ብርሃኑ ካምባምባ ሲሻገር ያሆዴ ያሆዴ ያሉ ያዲሱን ዘመን ይቀበሉታል። ያሆዴ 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 አራሽ ገበሬ ታታሪ በሬ ያባትን ፈለክ ተከታይ ልጅ በጧት ተነስተው ሞፈርና ቀንበራቸውን በትከሻቸው አዝለው ወደ ማሳቸው ያመራሉ። ሀዲያዎች በጥምር የግብርና ስርዓት ምጣኔ ሀብታቸውን ይመራሉ። ዘርን በፍሬ የሚቀይር ፈጣሪው ላይ እምነቱ የጸና አርሶ አደር ከማሳው ሲደርስ የምድርና የሰማዩን ፈጣሪ አምላኩን ተማጽኖ እርሻውን ይጀምራል። ዋጡምቦሲሴ ጡምቦጭሴ አሶዋኒሴ ወጭዋኒሴ ዋአትጋቲሴ ዋአትጋቲሴ ሸምቤ ሸምቤ ሙላቸ ሸምቤ በሀዲያዎች የቤት እመቤት እናት የባሏን ለእርሻ መውጣት ተከትላ ቤት ያፈራውን የበቆሎ ዱቄት አብኩታ በእጆቿ ጠፍጥፋ ቆርሾ ወይም ቂጣን በእሳት በጋለው ምጣዷ ታበስላለች። ታሻም የሚል ድንበርተኛ ቦይ ተከትሎ አባቱን የሚያግዝ ልጅ በደቦ የሚያርሙ ብርቱ እጆች ከገበሬው ጋር በስነ እንስሳት ቋንቋ የሚያወጋ ገበሬ በሀዲያዎች የማሳ ውበት ናቸው። በሀዲያዎች ምድር ትኩስ ቂጣ በትኩስ ወተት በአይብ በጎመን ታጅቦ በእናቶች ቅምሻ ብቆ ሆኖ ሲገኝ ቅጠል ተሸፍኖ ማዕዱን ሊያደምቅ ይዘጋጃል። አራሽ ገበሬ በሬውን ከማሳትቶ ለምግብ ወደ ቤት አይመጣምና እንስቶቹ ያዘጋጁትን ምግብ ይዘው ወደ እርሻው ቦታ በማምራት ጥላ ወይም ለመቀመጥ ምቹ የሆነ አረንጓዴ ቦታ በመምረጥ ማዕዳቸውን ያስቀምጣሉ። የሮና ተከዋሌ ቡኔን ባማ ቡና ጋከን ዋሌ ሽኔ ባሊሳኮ ከበጋኒ ባዲያዎች ያብሮነት ሚስጥሩ ጠንካራ ነው። ሀዘን ደስታን መጋራት አብሮ መብላት ከቤት እስከ እርሻ ወቅት ይዘልቃል። አባይ ትልካሶ ባዲያና ቡደፋኮ ከቡደፋኮ ባዲያ ዎች በዕለት ተዕለት ተግባራቸው አመስጋኝ ህዝቦች ሲሆኑ ማዕዳቸው አነሰም በዛም በመርቃት ይባርኩታል። ለንደማስ አምኔ አንነፈሩ በ
አይ ባዲያዎች ምድር እንሰሳት የሰው ልጅ ያህል ልኬት አላቸው። ገበሬው ሲበላ በሬዎቹም ከበቆሎ ቅጠል ወይም ከርጥብ ሳር የተሰባጠረ መኖ በመቅመስ ኃይል ይሰበስባሉ። የቀረበውን ማዕድ የተጋሩ ስለመጥገባቸው ያወሱ ስለሊማቱ ሙላት እየመሰከሩ ማዕዱን ያስተናዱትን እንስቶች በመመረቅ ማዕዱ ከፍ እንዲል ይሁንታ ይሰጣሉ። ሀዲያዎች ከሚን ዳና እስከ ጊል ዳና በሚዘልቅ የስልጣን ተዋረድ በሚመራ ባህላዊ የዳኝነት ስርዓት ይተዳደራሉ። የግጦሽ ሳር ካሉንም የጋራ ድንበር በገጠሩ የሀዲያዎች ክፍል ዋነኛ የግጭት መንስኤ ሆነው ይጠቀሳሉ። በድንበር መተላለፍ በተነሳ ግጭት ድንገት ህይወት ቢያልፍ ሀዲያዎች አንካንታሮ ወይም የእጅ መተላለፍ ብለው ይጠሩታል። ጋጅ ልጅ የሞተበት አባት የድረሱልኝ ጩኸት ሲያሰማ ወዳይ ዘመድ በቅርበት ያለ ጎረቤት በጩኸትና ለቅሶ ታጅበው ወደ ቦታው ይደርሳሉ። ዶዩኮ ሆሌ ሆሌ ዶዩኮ አየ ዶዩኮ ሆሌ ሆሌ ዶዩኮ አየ ሆሌ ዋታሊ ዶዩኮ አየ። ቤተ ዘመድ እያነባ አባቶች እያረጋጉ የሟችን ሬሳ ወየካ ወይም ጋቢ በማልበስ ከማሳ አንስተው ወደ ቤት በማምጣት ያሳርፉታል። ገዳይና አባት ራሳቸውን ደብቀው መንገድ ቀይረው በሰፈሩ የሚገኝ ጋራድ ወይም አበጋዝ ቤት በማቅናት አባት በልጅ እጅ የሰው ነፍስ ጠፍቷል ለኔም ለንብረቴም ከለላ ይስጡኝ ብሎ ይማጸናል። ጋራዱ ወይም አበጋዙ ለገዳይ አባት ከብት ንብረትን ለጊዜው ራቅ ወዳሉ ዘመዶች ይዘሂድ፣ በሟች ወገን ፊት ለፊት እንዳትታይ፣ ገበያ እንዳትወጣ ብሎ ይመክረዋል። ገዳይ ቤተሰብ ግለሰብ ነው በሚል አይወሰድም። አንዱ ባጠፋው እኔ ነኝ የገደልኩት የሚለውን ሁሉም ሰው የገዳይ ወገን የገዳይነት ስሜት የጸጸት ስሜት ይሰማዋል። ይህ ስለሚሰማው ከገደለ በኋላ ይደበቃል ማለት ነው። በሟች ቤተሰብ ፊት ላይ አይወጣም ማለት ነው። በገዳይ ወገን ውክልና የተሰጣቸው ጋራድ ወይም አበጋዝ ከአምባው እውቅ ሽማግሌዎች ጋር በመሆን በአካባቢው የተከበሩ ገራድ ዘንድ በመሄድ ጉዳዩን በማስረዳት በአስቸኳይ የገዳይን ቤት ንብረት ከጥፋት ለመከላከል ወደ ገዳይ ቤት ያመራሉ። ቱማም ገሪማ ወያዋ ገለት እንግደት ቱማ ሀምደ ዋይና ዋይን ገለት ዮና ቱማ ህጉኮ ፎር ኤየ ፎሪ ጋኩ ውሸሙኩ ኤና ማፉሎሞ ማፉሎሞ ማፉሎ ዋጡም ደበሮና ቃቅሴ ቃቅሴ ጋሴ ቡታጋ እና ማን ወገር ማን ከይስ አፈዋለ ዋጡም ወጮ ነው አም ኦይ ካላካም ዋጡም ይገሩ ነው አንቃ ቡት ገኒማ
በሃዲያዎች የሟች ወገን በትኩስ የበቀል ስሜት ውስጥ የገዳይ ወገንን ሀብት ንብረት የሚያጠፋበት ሂደት ሲሆን ትልቁ የሃዲያ አባቶች የተሰሚነት ሚና የሚታይበት ወቅት ነው። እሳት ያዘው እሳቱን ይዞ ቤት ለማቃጠል ጦር ያዘው ጦሩን ይዞ ስለውን ለመውጋት ዱላ ያዘው በዱላ ለመምታት ነው የሚወጣው። ያንን ሽማግሌ አሁን ትልቁ ያዲያ ባህል እጥሉ እጥጉላ ትልቁ ሚና የሽማግሌዎች ትልቁ ሚና በዛ ሰዓት ላይ እዛ ይደርሱና ሽራ የሚባል ስርዓት አለ። እገለ ሽራ ለማንቺ ጋር ካመኝ ለማንቺ ይጠንቀቁ ለ በሽራ ስርዓት የሃዲያ አባቶች ወየካ ወይም ጋቢያቸውን አውልቀው ሲያነጥፉ የሃዲያ እናቶች መቀነታቸውን ፈተው ነጠላቸውን በማንጠፍ እልልታ ሲያሰሙ የሟች ወገኖች ላይ ይታይ የነበረ የበቀልና የቁጣ ስሜቶች ይረግባሉ። እናቶችም እንደዚህ በማወቅም ባለማወቅም ግጭት ሲከሰት ይልል ብለው ያን ያረግቡታል። ይልካሉ ሴቶች ወጥተው ይልካሉ አልፉ በባህላዊ ስርዓት እንጨርሳለን ለኛ ስጡን ብለው ጋቢያቸውን ይዘረጋሉ። ወይም ወየካን ይዘረጋሉ። ወየካን መርገጥ ማለት አዲያን መርገጥ ነው። የሽማግሌዎችን ተግሳጽ ሰምተው ባህላቸውን አክብረው ህመማቸውን ውጠው የሟች ወገኖች ወደ ቤት ሲመለሱ ሽማግሌዎች ከአካባቢው ነዋሪዎች ከሁለቱም ወገን ገለልተኛ ሰው በመምረጥ የገዳይን ሀብት ንብረት ያስጠብቃሉ። በገራዱ መሪነት ሽማግሌዎቹ ወደ ሟች ቤት በማቅናት ሀዘናቸውን ይገልጻሉ። የተጽናኑ ቃላቸውንም ያሰማሉ። ገራዱ የሟች ወገን ሲረጋጋ ተጠብቀው ሞት መምጫው አይታወቅም እኛ ባህል አለን ይሄንንም ጉዳይ በባህላችን እንድንፈታው ፍቀዱልን ብለው ካጋሮቻቸው ጋር ቆመው ይማጸናሉ። የሟች አባት የሽማግሌዎችን የተማጽኖ ቃል ከሰማ በኋላ ከሽማግሌዎቹ ራቅ ባለ የቤቱ ክፍል ከቤተ ዘመዱ ጋር ተማክሮ በባህሉ መሰረት ለመዳኘት መወሰናቸውን ቤተ ዘመዱ መስማማቱን ይገልጻል። የሟች ወገን ባህሉን አክብሮ በጢጉላ እውነትን አምኖ እሽታውን በመስጠቱ ሽማግሌዎቹ ቤተ ዘመዱን በመመረቅ ሐዘኑን ያበርዱታል። ትልቅ የሆነ ገራ ትልቅ የሆነ ሸንገራ ትልቅ የሆነ ባህላዊ ሽማግሌ ሄዶ እዛ ምንድን ነው የሚሆነው? ያን ለማሳመን በጣም ዝቅ ብሎ እግሩ ላይ ይወድቃል። ሃዲያዎች ደጃቸውን ወይም ነፈራቸውን ሰፊና ጽድ አድርገው የተመረጡ ዛፎችን በመስከል ያስውባሉ። እንደዚህ ነፈራን ማውጣት የሃዲያ ባህሎች ካሉት ሴቶች አንዱ ነው። እዛ ደግሞ ባህላዊ ዛፎችን ይተክላል። ለምሳሌ እንደ ወይራ እንደ ድግባ ግራራ ነው የሚባለው በአዲሳ። እነዚህ ዛፎች ስር ነው አሁን ግጭቶችን የሚፈታው ማለት ነው። በሃዲያዎች ነፈራ የእውነት አደባባይ የፍትሃዊነት ማረጋገጫ ችሎት የተከበሩ አባቶችን የዘመናት ዕውቀት ከትውልድ ትውልድ ማሸጋገሪያ ድልድይ ነው። ሃዲያዎች የነብስ ማጥፋት ወንጀል በጢጉላ ስርዓት የሚታይ ሲሆን የዱምቻው ተሳታፊ የሀገር ሽማግሌዎች ቀድመው ወደ ሐፋው ለደረሱ ገራዶች የፈጣሪ ሰላምታን በመስጠት ይቀላቀላሉ። ማማ ማማ ማማ
ዋሊ አጊ ቁማ ማን ቁማ አጊ ቁማ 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 በገዳይ ወገን ውክልና የተሰጠው ግራድ ወይም አበጋዝ በዱምቻው ተገኝቶ በገዳይ ላይ የሚነሱ አቤቱታዎችን ሁሉ በኃላፊነት የሚቀበል ሲሆን በዚህ የዱምቻ ስርዓት ታዳሚ የማህበረሰብ ክፍሎችም መገኘት ይችላሉ። ባህዲያዎች የማች ወገን በአካል ተገኝቶ የተፈጸመበትን ግፍ የደረሰበትን ሐዘን ለዱምቻው አባላት ያስረዳል። ፈጣሪ ሰላምና አርቅ እንዲያወርድ የሟች ወገን እንዲጽናና የገዳይ ወገን እንዲጸጸት በመሐከላቸው ፍቅር እንዲያብብ በመመረቅ የሃዲያ አባቶች ዱምቻውን ይከፍታሉ። ባህዲያዎች የራጋ ስርዓት የጥጉላ መጀመሪያ እርሾ የክዋኔው መንሴ መለያ ጥበብ በመሆኑ የዱምቻው አባላት ከማንኛውም ሙሳኒ በፊት ጉዳዩን በራጋ እንዲታይ ያደርጋሉ። ለምን ኮልን ሰሚ ሳሳስ ማንቾ ጋራድ ቢካ ኮማኒ ለምን ኮልማንም ኪለህ የዱምቻው አባላት ከሟች ወገን ከገዳይ ተወካይና ገለልተኛ የመሃል ሽማግሌ በመጨመር ወደ ራጋ ድርሰው ጉዳዩን በማስረዳት መፍትሄ ይዘው እንዲመጡ በማዘዝ የቀጠሮ ቀን ቆርጦ ዱምቻውን ይቋጫል። ድንገተኛ ሞት፣ አደገኛ ሞት፣ አደጋ ያልታሰበ አደጋ ሲፈጠር ሰዎች ለምን ብሎ ይጠይቃሉ? ምን አጥፍቼ ነው? ራሳቸውን ወደ መገምገም ይሄዳሉ። የሆነት ስህተት ሰርቻለሁ ማለት ነው። ይሄን ሂራጋ ነው ይሄን ፈልፍለው ማግኘት አለባቸው። ይሄ ወደ ሂራጋ ይሄድ ይባላል። ወደ ሂራጋ እንጮ ሰው ይላካል። ሲቢሲ ማሲሳ አዲ ሴራን አዲ ወጋን አየቴ አየቴ ከሚማና የሟች ወገን ወደ ራጋንቾ ግቢ ሲገባ በተዘጋጀለት የዛፍ ጥላ ስር ቀኙን ይዞ የሚቀመጥ ሲሆን ገዳይና የገዳይ አባት ፊታቸውን በጥቁር ጨርቅ ተሸፋፍነው በተወካይ ሽማግሌዎች እየተመሩ በግራ በኩል ከሽማግሌዎቹ ጀርባ ደበቅ ብለው ይቀመጣሉ። አዝኖ መገኘት አለበት። ካልሆነ እነዚህን ሾካ በጣም ይስማቸዋል። የሞት በኩል የሞች ወገን በጣም ነው የሚስማው። አላዘነም ወም ልጃችን ወም ሴትም ልትሆን ይችላል ወንድም ሊሆን ይችላል በመሆቹ ላይ እኮ አልተጸጸተም እንት ያለውንም ምንም ሀዘን ስሜት አይሰማውም ብሎ እኮ ሾክ እንዳይሆኑ ያዘን ስሜት እየተሰማው ነው ሜድ ራጋንቾች ፈልገው የሚገኙ የማህበረሰብ ብርሃኖች ስለውነት የሚኖሩ ሰዋዊ መላእክቶች ሲሆኑ ትናንትን በመናብ መልሰው የተደበቀ ግፍን የሚያወጣጡ ዛሬን በጥንቃቄ የሚመረምሩ ነገን የሚያመላክቱ የሃዲያ አድባሮች ናቸው። አፉሌ አፉሌ ዋሉን ዘነ ዋሉን ዘነ ሃዲይ ሂራጓ ሂራግን ኪዱ አኔ ይተከማሬ ሃዲይ ሎምብነም ክብሪነም አንነም ዳንነም ሰሪነም ይዋል። በሟችና ገዳይ ወገን መሃል ገለልተኛ ተደርጎ በዱምቻው የተወከሉ አባት ለራጋንቾ ሰላምታ በመስጠት የመጡበትን ጉዳይ ያስረዳል። ወራዲ ወራዲ ግዛኮ ማንለሃኮ ኦ ኢራግሰህ ራጋንቾም ጉዳዩን በጥሞና ካደመጠ በኋላ በቀኙ በኩል የሚገኘውን የሟች አባት በማስነሳት በርሱም ይሁን በዘርዘሩ የተደበቀ ግፍ ካለ በተለያዩ መስቀለኛ ጥያቄዎች ይመረምራል። ያመተናሞ አቤቶ ከተናመ በሃቲዮ አቤቶ ለፎይቶ ተራው ሲደርስ የገዳይ አባት ተነስተ በራጋንቾ ፊት ጥቁር ክንብንቡን ገልጦ ይቆማል። ምክንያቱም ራጋንቾ ባህዲያዎች ክቡር ነውን። ታባውሌ ወሻ ዋያ ጫክሶ አጫክሶ ኩሲነ መጨሰከሞ ትክለኛውን ገዳይ ፍርድ ቤቶች በማያገኙበት ጊዜ አለ። ለምሳሌ በወንጀል ህጉ ህርሳይም ይባላል። የሰሚ ሰሚ ወይም አከባቢያ ማስረጃ ማለት ነው።
ነገር ግን ባህድያ ባህላዊ ስርዓት እያንዳንዱ ድርጊቱና መጠኑን ገልጾ በሽማግሌ ፊት ይናገራል። ሀዲያዎች በራጋንቾ ፊት ቆመው ስለ ውሸት የማሰባቅም የላቸውም። ገዳይም ቢሆን የፈጸመውን ድርጊት በመናዘዝ ነገ ከመደርስበት መዘዝ ራሱን ዘርማን ዘሩን ለመታደግ እውነትና እውነትን ብቻ ይናገራል። ኦቤት ደም በመመለስ ትውልድ አይቃጠልም ብለው ነው የሚያስቡት። ሀዲያ ጥሩ ልጅ እንደኖረው ከተፈለገ፣ ሀዲያ የተሳካ ሰላማዊ ምድር እንዲፈጠር ከተፈለገ ደም በመመለስ ሳይሆን ደም በመጨረስ ሀዲያነቱንም ሀገርንም አካባቢውንም ማስቀጠል እንዳለበት ራጋንቾ ይተነብያል ማለት ነው። ባህልያዎች ራጋንቾ ከቀብር አንስቶ እስከ ጢግ ጉላ ያሉ ሂደቶችን አፈጻጸም የሚያመላክት ሲሆን ውሳኔውንም ለምን ተብሎ አይጠየቅም። ምክንያቱም ራጋንቾች የእውነት ተምሳሌት የእርቅ መንገድ ቀያሽ ጠቢባን ናቸውና። የቀጠሮው ቀን ደርሶ የዱምቻው አባላት የራጋንቾውን የመፍትሄ ሐሳብ የሚሰሙበት ጊዜ ነውና የሟች ቤተሰብ የገዳይ ተወካይ በተገኙበት በገለልተኛው አባት አቅራቢነት የራጋንቾውን ውሳኔ ይደመጣል። ደናሞ ሀዲያ ቤተናሞ አሰናኮሽልም አቤቶ አላሞ ራቋጭ በይ ሀዲያ ራቋጭ ያቆሉ ዮክ። የዱምቻው አባላት ከሁለቱም ወገን የተነሱ ሐሳቦችን ካደመጡ በኋላ የገዳይ ወገን የመጨረሻውን የጢግ ጉላ ሥርዓት ለመፈጸም በተሰጣቸው የቀን ገደብ አስፈላጊውን ግብአቶችን ማሟላት እንደሚችሉ ተወያይተው ውሳኔያቸውን እንዲያሳውቁ ከዱምቻው የመነሳት ይሁንታ ይሰጣቸዋል። አራማ ሚኒስ አራማ ሉንዱንዶም ባራማ ዋሎ መዋለ ኦ ከተናም በሃቲዮ አያም አያሞ ቢሆን ያኩ አያም አያሞ ሜና አና ማላ ኩሉማን ቀዴዮ የቴ ደናም ያና ይሄም ለማሎን። የገዳይ ወገን ተወካዮች ከዱምቻው ራቅ ብለው በጋራ መክረው አቅማቸውን ፈትሸው የደረሱበትን ውሳኔ ከዱምቻው ምክር ሐሳብ ጋር መጣጣሙን በማሳወቅ የጢግ ጉላ ሂደቱ በተያዘለት ቀን ቢፈጸም ፈቃደኛ መሆናቸውን ይገልጻሉ። በገዳይ ወገን ተወካይ የቀረበውን ሐሳብ ከሰሙ በኋላ የዱምቻው አባላት ለመጨረሻው ጊዜ የጢግ ጉላ ሥርዓት ለመፈጸም አስፈላጊ ነገራቶች እንዲሟሉ በማዘዝ ዱምቻውን በመርቃት ይቋጩታል። በጢጉ ላይ የማያልቅ የነፍስ ግድያ ሁኔታ አይኖርም። ይህ ማለት ማህበረሰቡ ለሽማግሌ የሚሰጠው ቦታ ስላለ ነው። ሁለተኛ ደግሞ ይፈራልም ይከበራልም። ይሄ ደግሞ ለሰላምና ጸጥታ ስራችን ብዙ አስተዋጽኦ አለው። በአካባቢው ገበያ በሚቆምበት ቀን የገዳይ ወገን በተወካይ ሽማግሌዎቹ አማካኝነት መልከ ጥቁር በግ መግዛት ይጠበቅበታል። ሞት ጨለማ ነው። ሞት አንዳንድ ጊዜ በጣም ከባድ በሚሆንበት ጊዜ ጨለማ ራሱ የሚዳሰስ ነው። ደም ድቅድቅ ጨለማ፣ ያን ጨለማ ሞት ነው። ያንን ነው የሚወክለው፣ ያንን ነው ሲምቦላይዝ የሚያደርገው። በሀዲያዎች ጥቁር በግ ማረድ ብቻውን የጢግ ጉላ ሥርዓትን ሙሉ አያደርገውምና የገዳይ ወገን ሌላም መልከ ቡላ ሆኖ ወደ ነጭ የተቃረበ በግ በመግዛት ማዘጋጀት አለበት። ሀዲያዎች የጢግ ጉላ ሥርዓትን ለመፈጸም ወራጅ ወንዝ ካልሆነም ጥቅጥቅ ያለ አስፈሪ ጫካን ይጠቀማሉ። የሀገር ሽማግሌዎችና የሟች ወገኖች በወንዙ አንደኛው ዳርቻ መጥተው ሲቆሙ ገዳይና የገዳይ አባት በጥቁር ጨርቅ ፊታቸውን እንደተከናነቡ ጥቁር በጋቸውን ይዘው ከተወካይ ሽማግሌዎቻቸው ጋር በሌላኛው የወንዙ ዳርቻ ይቆማሉ።
ገዳይና የገዳይ ወገኖች በሀገር ሽማግሌዎች ይሁንታ ሲሰጣቸው ወንዙን ተሻግረው ወደ ሀገር ሽማግሌዎቹ ይቀርባሉ። ገዳይ ያመጣውን ጥቁር በግ ወደ ወንዙ ውስጥ ይዞ በመግባት በሽማግሌዎቹ አመላካችነት ለብቻው እንዲያርድ ይደረጋል። የኔም ወይም አባት ከሆነ ወይም ልጅ ከሆነ ወይ ኢቱም ከሆነ እንዲህ የሆነች ነው ለካይ ሞተቸው። አሁን ደሙን ጨርሻለሁ፣ ደሙን እኮ አየሁ፣ ጥቁር ሳር አየሁ። ከእንግዲህ አልባቀልም፣ ጨርሻዋለሁ። አሁን የተናደድኩ ንዴቴ በርዷል እንድል ነው ወንዝ ላይ ወስቶ ያንን በግ አርዶ ያ ደም ሲረራጭ በውሃ እንትን ስል በሰውነቱ በሙሉ ያደርሰዋል። ገዳይ ያረደውን ጥቁር በግ ሳይገፈው በጎን በኩል ሆዱን በመቅደድ አንጀቱን አውጥቶ ጥቁሩን ክንብንብ በመግለጥ ፈርሱን በሰውነቱ ላይ የሚቀባ ሲሆን ይህንንም ሀዲያዎች መኒሲማ ይሉታል። ሰው ማረግ ማለት ነው። ሰው አይደለም ነው። ሰው በገደልክ ሞመንት በዛሽ ሰዓት አንተ ሰው አይደለም። ይህን ከባድ ወንጀል ስለፈጸም ከሰው ጎራ ወጥታል፣ ሰው አይደለም ነው። ስለዚህ መኒሲማ ይባላል። ሀዲያዎች የወንዙን ዳር የጢግ ጉላ ስርዓት አከናውነው ሲያበቁ የሟች ወገኖችን ከፊት በማስቀደም የሀገር ሽማግሌዎችን መሃል ላይ አድርገው የገዳይን ወገን ከኋላ አስከትለው ወደ ገዳይ ቤት ያመራሉ። ሰማይ ጥቁሮ የሰነባበተ ጎጆ በሩ ተከፍቶ ምድጃው ዳግም የእሳት ነበልባል ሊማገድበት ክብሪቱ ተጭቋል። የጢግ ጉላ ማሰሪያ ድርጊት የሀዲያን ስቶችን ሙያ ይፈትናል። ጉላን ጠፍጥፈው ዋሳ ወይም ቆጮን አበጥረውና አንኩረው ጣፋጩን አተካና በቅመሞች አዋስተው ባይብ አሽተው ያዘጋጃሉ። ፀሐይ የቀን ውሎዋን ጨርሳ ወደ ማደሪያዋ መጓዝ ስትጀምር ከብቶች ወደ በረታቸው ሲገቡ፣ አራዊቶች አንባው ላይ ሲያንዣብቡ፣ ገዳይና የገዳይ ወገኖች ወደ ጨለማው የገዳይ ቤተሰብ መኖሪያ ቤት በመግባት ፊታቸውን ወደ ከብቶች ማደሪያ ወይም ጋዲራ አዙረው ይቀመጣሉ። የሀገር ሽማግሌዎች ወደ ጨለማው የገዳይ ቤት በመግባት ማዕከል የሆነ ስፍራ መርጠው የሚቀመጡ ሲሆን የሟች ወገኖች ደግሞ የሀገር ሽማግሌዎችን በመከተል ወደ ገዳይ ቤት ይገባሉ። የሀገር ሽማግሌዎች የቤቱን ድባብ በአስተውሎት ካዩ በኋላ ብርሃን አይበራም ወይ ብለው ይጠይቃሉ። እርቅ ወርዷልና ይብራ የሚል የጋራ ድምፅ በቤት ውስጥ ሲያስተጋባ ቤቱ በብርሃን ይፈካል። የሀገር ሽማግሌዎቹ በማስከተል አሁንስ ይሄ ጥቁር ክንብንብ አይከፈትም ወይ ብለው ሲጠይቁ እርቅ ወርዷልና ይከፈት የሚል የመስማማት ድምፅ በመልስነት ሲቀርብ ገዳይ ፊቱን ገልጦ ይቀመጣል። ከነዚህ ሁለት ተከታታይ ድርጊቶች መልስ ወደ ከብቶች ማደሪያ ወይም ጋዲራ ፊታቸውን አዙረው የተቀመጡ ገዳይና የገዳይ ወገኖች ወደ ሀገር ሽማግሌዎችና ወደ ሟች ወገኖች ዞረው እንዲቀመጡ ፍቃድ ይሰጣቸዋል። እያ አበጋዛ ቱሱ ኮክጫካ ኮ ሀዲሱ ቢኔ አኒ ጉሩም ሶንክ ቼክ ሶንክ ገዳይ ለሟች አባት ወየካ ወይም ጋቢ ጉልበቱ ላይ ካስቀመጠ በኋላ ለሟች አባት እግር ስር ተደፍቶ ጸጸቱን የሚገልጽ ሲሆን የሟች አባትም በልባዊ ይቅርባይነት ያነሱታል። ገዳይ የሟች እናትን ጉልበት ትከሻና ግንባር ስሞ ነጠላውን ካስቀመጠ በኋላ ወደ እግሯ ስር ተደፍቶ በድርጊቱ መጸጸቱን ሲያሳይ የሟች እናትም ልጄ ተነስ ብላ ስታነሳው ገዳይ ለሟች እናት ቁባ ወይም ቀለበት በጣቷ ላይ በማድረግ ከዚህ በኋላ የሟች ምትክ ልጅ ሊሆናት ቃል ይገባል። ከተናም ቤሃትዮ
ባህርያዎች የጢጉላ ስርዓት ገዳይ ለሟች ወገን መካሻ ይሆን ዘንድ ወይፈን ወይም በሬ የሚሰጥ ሲሆን የሞተባችሁ አራሽ ልጅ ነውና መካሻ ወይም ማስረሻ ይሆናችሁና ሐዘኑን እርሱት የማለት ተምሳሌት ነው። በገራዱ መሪነት ገዳይ አስፈላጊውን ድርጊቶች ከፈጸመ በኋላ መቀመጫ የሚሰጠው ሲሆን በገዳይ ወገን ተገስቶ የተዘጋጀ ነጭና ጥቁር ማር በሽማግሌዎች ፊት ቀርቦ ይቀመጣል። ወደ ባለ ሁለት አፍቡ ቀንጨራው ገብቶ የተበጠበጠውን ማር ገዳይና የሟች ወንድም ገዳይና የሟች አባት ተራ በተራ ባንድነት የሚጠጡት ሲሆን የሟች እናት ገዳይን ጡት በማጥባት ፍጹም ልጅነቱን ታጸድቃለች። እንኳን በሀዲያ ተወለድኩ ይላሉ እኔ። ምክንያቱም አባት ገዳይ ጋራ ልጁን ያበላል፣ ልጁን ያስተኛል። ከአባት ገዳይ ጋራ ገዳይ ያዘጋጀውን መልከቡላ ወይም ወደ ነጭ የተቃረበ በግ በሽማግሌዎች ፊት ይዞ በመቅረብ የሚመረቅ ሲሆን በምርቃቱም ወደ ሰላም የሚያሻግሩ ስንኞች ይደረደራሉ። መልከቡላ ወይም ወደ ነጭ የተቃረበው በግ ታርዶ ከተገፈፈ በኋላ አንጀቱን በማውጣት የሟች ወንድምና የገዳይ እግር ላይ በጥምረት ይታሰራል። ከአሁን በኋላ በመሐከላችሁ ልዩነትና ግጭት ጠፍቶ ቤተሰባዊነት ያብብ በማለት የሟች ወንድምና ገዳይ እግራቸው የታሰረበት አንጀት በቢላዋ ይቆረጣል። የተቆረጠው አንጀት ከቤቱ ራቅ ተደርጎ የሚጣል ሲሆን በዚህ ድርጊት ሀዲያዎች ከተቆረጠው አንጀት ጋር ቂምና በቀል በሁለቱ ቤተሰቦች መካከል ስለመቆረጡ ያምናሉ። ሌን ሙራኮላ ኦኮልም ኩኮልም ኦቶንኮሊ ማሮይ ሚህተንሶኩ ኦክ ማሃ ያከማመኔ ኒኒ ሀዲይ ባይሊቅ አራንቾሚ ኪሳቲም ኦክ ሂጋዩ ሀዲይ ሴራ ሂጋዩ። ባህርያዎች የጢጉላ ፍጻሜ ደስታና ድግስ ነው። አታካናው ከነ ሙሉ ክብሩ በሽማግሌዎች ፊት ቀርቦ ይባረካል። ማሩ፣ ስጋው፣ አይደራው ማዱን ይሞሉታል። ያንን ሁሉ ያዘን ስሜትን በመጨረሻ ቀን ወደ ድግስ ይቀየራል ማለት ነው። እንግዲህ የመጨረሻው ድግስ አንድ ሙሉ ቀን የሚፈጅ ድግስ ነው። እዛ ውስጥ እየተበላ እየተጠጣ ያ የጸጸት ስሜት፣ ያ የገዳይነት ስሜት፣ ያ የበቀል ስሜት፣ ያ የጥላቻ ስሜት በፍቅር በሰላም ተተክቶ እርቅ ይወርዳል ማለት ነው። ጢጉላ እንደ ቃሉ መጨረሻው ያማረ የሀዲያዎች የዘመናት የሰላም ካስማ ሲሆን እንደ ሀገር የሚገጥሙንን መተላለፎች ለማረም ሁነኛ ግብአት ነው። ሰላም የሚያሰፍኑ እውቀቶችን በአገር ደረጃ በውይይት በምክክር እየሄድን ያለ ነው። ከዛ አንጻር የእኛም ድርሻ አለን ማለት ነው። ያድያም የጢጉላ ስርዓት በዚህ ውስጥ አድጎ ወደፊት ከፍ እያለም ሄዶ የአንዱ ስርዓት ሆኖ በየአካባቢ ላይ የሚከሰቱ ግጭቶችን የሚፈታበትና የምንግባባበት ተነጋግረን የምንግባባት ተነጋግረን ችግር የምንፈታበት ስርዓት ስለሆነ እሱ እያደገ ሄዶ በአገር ደረጃም ኮንትሪቢዩት ያደርጋል። በሀዲያዎች ከጥል በኋላ በቀል የለም። ደም ከመመለስ ደምን በሰላም መጨረስ ያውቁበታል። ነፈራቸው ለበዳይም ለተበዳይም ሚዛናዊ የፍትህ ስፍራ ነው። ራጋንቾች ትናንትን የሚያርሙ፣ ዛሬን የሚገመግሙ፣ ነገን የሚጠቁሙ ባለራእይ ትንቢተኞች ናቸው። ሀዲያዎች እንደ ስማቸው ለሰላም የተሰጡ ሰላማዊ ህዝቦች ናቸው። ለማይ ከሀዲያ
ኢማን ጀቲነ ኡልማኪነ ሐናን ጀቲነ ሁሩግዳሪነ ሂግማጋዲነ ሆብሽቶበል ያላማ ሄቆ ጎነ ሐዲ